ኦሪት ዘፍጥረት ምዕራፍ 49 ከቁጥር 22 ስፍራውን በጌታ ስም አነባለሁ። በጌታ ስም ሰማለን። ዮሴፍም ዮሴፍ ትንሹ የፍሬ ዛፍ ነው። በምንጭ አጠገብ የሚያፈራ የፍሬ ዛፍ አረጎች በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ እንደፀና ቀረ፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ። በዚያውም በጠባቂው በእስራኤል አምድ በአባት አምላክ እርሱም የሚረዳ ሁሉንም በሚችል አምላክ እርሱም የሚባርክ በሰማይ በረከት ከላይ በሚገኝ በጥልቅም በረከት ከታች በሚሰራጭ በጡትና በማሐፀን በረከት ተባረክኒ። 50:24 ዘው ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚች ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብ ወደ ማለላቸው ምድር ያደርሳችኋል። ተባረክልኝ። ቀስተኞች አስቸገሩት፣ እንደደፉት፣ ተቃወሙት። ነገር ግን ቀስቱ እንደፀና ቀረ። ቀኝ ከፈርግና ነገር ግን ቀስቱ እንደፀና ብርሰ ነገር ግን ቀስቱ እንደፀና ቀረ። ዳዊት በእድሜ ልጅ ነው። Yes. ታናሽ ነው። ታናሽ። ከሱ የሚሻሉ ብዙዎች አሉ። ግን ጠላት በኃይል የተነሳው በዳዊት ላይ ነው። ግለሰብ ብቻ ሳይሆን መንግስት ተነስቶበታል። Yes. በዚህ በደከመው ብላቴና ላይ ልጅ ነው፣ ብላቴና ነው፣ ታናሽ ነው። በቤት መልኩ ቆንጆ እንጂ በሁሉ የማይፈልግ ልጅ ነው። በዳዊት ላይ ጠላት የተነሳው ንጉስ ከሆነ በኋላ ሳይሆን ገና ከልጅነቱ ጀምሮ በምርጫው ውስጥ እሱ አይታሰብም። አባቱ እንኳን ለመልካም ጉዳይ ከልጆች አንድ ሰው ሲባል ያመጣው ተራላቆቹ እንጂ ዳዊትን አላመጣም። አንዱ ሲያመጣ ዳዊት እዛ አይለም፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ ዳዊት እዛ አላለው። ግን መከራ በኃይል የበዛው በማን ነው? በዳዊት ላይ። በዳዊት ላይ ቃል ያለው ሰው ጌታ ያሻግራል። አሜን፣ አሜን። እንዴት አድርጎ እንደሚያድን አታውቁ። ሌላ ወንድ ሁሉ ሲገደል ሙሴን ግን ውሃ ላይ እናቱ ጭምር እውነት በሚጥ በችግር በስንት መከራ የወለደች እናት ትረሳለች ይልና ቃል አዎ ትረሳለች ይላል። የሙሴ እናት ሞከረች፣ ለአንድ ወር ሞከረች፣ ለሁለት ወር ሞከረች፣ ለሶስት ወር ድምፁ የጎረነ መጣ። ወንድም ሆኖ ይታወቃል። የምወድ ልጄ ነኝ ግን በአንተ ምክንያት ብላ የምትወደውን ልጇን ዋለ ላከች አለች። ላካ ካልተመቼ አባትም ይተዋል፣ እናት ተዋለች። እግዚአብሔር ግን እስከ ሽምግልና ይሸከማል። አሜን፣ አሜን። እግዚአብሔር ግን እስከ ፍጻሜ ይሸከማል፣ ይሸከማል። የሙሴ እናት ሙሴን ጣለች፣ ውሃ ላይ ጣለች። አታውቁም ጌታ እንዴት አድርጎ እንደሚያድን እንዴት አድርጎ እንደሚያሻግር ይችላልበታል። ጣለች። ከዛ በፊትም ከዛም በኋላም ያ የፋርዖን ልጅ የንጉስ ልጅ ወደ ውሃ ዳር መታጣቀ ለመጀመሪያ ጊዜ መጣች። ከዛች ሴት ውጪ የሙሴ ህይወት ማታን ምች ሰው የለም። ሌላ ባንንም ቢመጣ ሊያይ ይችላል። ቶሎ ቢገሉ ነው እንጂ ሊያጠቅም የለም። ግዬ ፋርዖን ልጅ መጣች፣ ሙሴን ከውሃ ይዛ ሄደች። ከእናቱ ጋር ጌታ በራሱ መንገድ አገናኛት። ደሞዝ የተከፈላት ልጇን አሳደገች። አሜን፣ አሜን። ኢየሱስ ጌታ ነው። አሜን። አይኖርም፣ አይደለም፣ ፍጻሜ አይበላሽም። አሜን። ትዝላችኋል? ጌታ አዳምን ተቆጣ፣ ሔዋንን ተቆጣ። እባቡን ግን እንዲህ ያለው ከሴቲቱ የሚወለድ ዘር ራስ ይቀጠቅጣል። አሜን። መንፈሱ ከዛ ቀን በኋላ ዝም አላለም።
ማን ነው የሚቀጠቅጠኝ? እንዴት ነው የሚቀጠቅጠኝ? እንዴት ነው የሚያገኘኝ? ልጅ ወለደች ነው የመጀመሪያው ልጅ ቃየል አለች። ኢየሱስ ወለደ የተወለደው የት ነው? ከብቶች በረት በረት። ህፃኑ ሲወለድ ንጉሱ ደነገጠ ደነገጠ ደነገጠ። ህፃን ተወለደ ተወለደ ንጉስ ደነገጠ። ህፃን ተወለደ ንጉሱ ደነገጠ። እኮ ህፃን ከራሱን ችሎ እስከሚቆም እኮ ድረስ ገና 30 አመት ይቆያል። በመሃል ያን ያክ ዛሬ ነገ ንጉስ መሆን አይፈልግ የተወለደ ግን ህፃኑ ሲወለድ ንጉሱ ደነገጠ። መንፈሱ ነው ደነገጠው። ያስ መንፈሱ መንፈሱ ከዛ ለማጥፋት ሞከረ። እናንተም ሄዳችሁ ሲገዱ እኔም እሰግዳለሁ መታችሁ ንገሪው መንገዱን ቦታ መረጃ ሰጡኝ አለ ለማጥፋት። እነዚያ ግን በዛው ጠፉ። ንጉሱ ግን ፍራቱ አልተወም። ከሁለት አመት በታች ያለው ሁሉ እንዲገደል ተባለ። አላማው ምንድነው? ሁለት አመት ከተነሳ ሰሞኑን ተወለደው እንደሚገደል ያቃል። ይሄንን ህፃን ልጅ ለማጥፋት ሰይጣን ተነሳ፣ በቁጣ ተነሳ። ደስ የምለው ነገር ግን ዘንዶ ሁሉ ልውጥ ነበረ። በአፉ ያለው ወንዝ የሚያገው ውሃ ደፋ። ምድርቱ ግን ተባበረች። ህፃኑ አመለጠ። ህፃኑ አመለጠ አመለጠ። ምድርቱ ጭምር ተብሩን አደረገችው። ምድርቱ ጭምር የተቀባው እንዳይሞት። አሜን አሜን አሜን። የተቀባው እንዳይሞት። አሜን። ዮሴፍ ታናሽ ልጅ ነው። የገዛ ወንድሞቹ ሁሉ ተነሱበት። ዙሪያው ደግሞ ሁሉ ከባድ ሆነ። ዮሴፍ ራእይ ያያል። ያየው ራእይ ግን ለአላስፈላጊ ሰዎች ያለ ጊዜ መናገር ጀመረ። እኔ አየው ይላል። አየው ብቻ እንዳኑ ያናድዳል። አየው እንዲህ ሲሆን አየው እንዲህ ሲሆን አየው። በጉስቱ ያለው ራእይ ለማጥፋት ባዳ አይደለም። የገዛ ወንድሞቹ ሁሉ ተነሱ። ሲታይ ወንድ ይመስላል። ጠጋ ብላችሁ ካያችሁ የመንፈሱ አላማ ነው። በየትኛው ምንስ አድርጎ ዮሴፍን ማጥፋት ነው። ከአንዱ ቢያመልጥ ከአንዱ እስከማያመልጥ ተሽጦ ቢሄድም ጠፍቶ ቢሄድም ሰው ቤት ቢገባ እንኳን መንፈሱ ግን በየጊዜው ይከታተላል። እዚህ በወንድሞቹ፣ እዛ በከተማ፣ እዛ በሴቶቹ፣ እዛ ማረሚያ ቤት እግዚአብሔር ጣልቃ ባይገባ ኖሮ የዮሴፍ ህይወት ሁሉ በጣም ያስጠላ ይከብዳል። አስቸገሩት፣ ነደፉት፣ ተቃወሙት። ነገር ግን ቀስቱ እንደፀና ቀረ። አሜን አሜን። ወናሐሶ ፓራዲያና ማንታ አሜን። ነገር ግን ቀስቱ እንደፀና ቀረ። አሜን አሜን አሜን። አንተ ዳዊት፣ አንተ ዮሴፍ፣ አሜን። አንተ ጸጋ ያለው የኢየሱስ ልጅ፣ አሜን። ቀስቱ እንደፀና ይቀራል። አሜን። ቢቃወሙትም yes ብጮሁም እንደጸና ምንም ቢያደርጉም እንደጸና ፍጻሜ ግን ያማረ ይሆናል ይሆናል። አሜን አሜን። እስቀኝ ከፈርግና ቀስቱ እንደጸና ይቀራል። ቀስቱ እንደጸና ይቀራል። ድገሙና ቀስቱ እንደጸና ይቀራል። ቀስቱ እንደጸና ይቀራል። አሜን። ህዝቡ ብዙ ነው። እዚህ ያለው ህዝቡ ብዙ ነው። እኔ ጌታ ያሳየኝ ነገር አለ። አሜን። ወደዚህ ቦታ ስመጣ ዝም ብዬ አልመጣሁም። እናንተ የምታስቡ እዚህ ቆሞ ሰው ሲመሰክር ነው። አሁን ዋናው እንጂ ቆም ያለው አሜን። ይሄ ድንቅና ታምራት ሁሉ ይሄን የሚያጅቡ ናቸው እንጂ ዋናው ቃል ነው። አሜን። ይሄ ሁሉ ያጀበ ነው። አጋንንት ብናወጣ ትንቢት ብናመጣ ፈውሶች ሁሉ እነዚህ ሁሉ ሚዚዎች ናቸው። ሚዚዎች ናቸው። ሙሽራው እዚህ አለ። አሜን። ሙሽራው እዚህ አለ አለ። አሁን ሙሽራው እንጂ ቆም ያለው አሜን። ቀስቱ እንደፀና ይቀራል ይቀራል። አሜን። ቀስቱ እንደፀና ይቀራል እንደፀና ይቀራል። ኢየሱስ ጌታ ነው። አሜን። ከዚህ ጉባኤ መካከል አጎትን አይደለም፣ አያትን አይደለም፣ አባትን አይደለም፣ ወንድሞችን አይደለም፣ እህቶችን አይደለም፣ የከተማ እንትና እንትናም አይደለም። በብዙዎቻችሁ ላይ
ሊያጠፋቹ ለገላቹ ገና አቅም ሳይኖር ጡንቻ ሳይኖር መንፈሳዊ ጡንቻ የሥጋ ጡንቻ አቅም ሳታገኙ ሊገል ሊያጠፋ ሊያደክም ይፈልጋል ከነንተ ብዙዎቻቹ እንዴት አርጎ ጌታ እንዳመጣ ባታቆ ወዶ ሃላ ብናይ ያንዳን ሰው ህይወት ብናገር ራሱ ቃል ራሱ ስብከት ነው የሚሆነው እነት ራሱ ለወንጌል ይሆናል እነት እግዚአብሔር ያመጣበት መንገድ አለ እስከዛሬ ድረስ እንዲ ብትሆንም ግን እስከዛሬ አልሞታችሁም አይደለም በህይወት አላችሁ አይደለም ትንፋሽ አላችሁ አይደለም ትንፋሽ ላለው ሰው ቻንስ አለ ሸሃዲያስ አሜን ትንፋሽ ላለው ሰው አማራጭ አለ አሜን ትንፋሽ ላለው ሰው ቻንስ አለ አለ እሺ አንዴ አንድ ቻንስ አለ በዚህ አንድ ቻንስ አለ ቁጭ ብለህ አንዴ ኢየሱስ ቀኝ ከፈር ግን አንድ ቻንስ አለ በዚህ አንድ ቻንስ አለ ድገሙን አንድ እድል አለ በዛ አንዴ አንድ እድል አለ አሜን አሜን እስቲ አሜን አሜን ለሐዋርያ ጳውሎስ ለነበትሮስ ጻርቃቸው ፈወሰ ፈወሰ ፈውሱ ብቻ እንዳታዩ ተገረፈ ተደበደበ ተደበደበ በቃ የወርስንት ጊዜ ያመጣ ብቻ 39 38 ያለ ረሳው ይላል ድጋማ ይገረፋል ሐዋርያ ጳውሎስ የመሰለ ጃግራ ሰው ከጠላቶች ለማምለጥ ብሎ በቅርጫት ውስጥ እንደ ሙዝ ጉስ ገብቶ ተደብቆ እስከሚጠፋ ድረስ መከራው ሁሉ አሳልፏል እኔ ግዛሬ ማራ አንድ ጉዳይ አለ አሜን አንተ እግዚአብሔር ሰው የመስራች አሜን ገና በቄሳር ፊት ቆማለህ አሜን ገና በቄሳር ፊት ቆማለህ አሜን ገና በቄሳር ፊት ቆማለህ አሜን ኢላሃት ያሳካታ ያዲያቦስ አሜን ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን የመስራች አሜን የመስራች አሜን የመስራች አሜን አለ ተሻለ አሜን አሜን ለወንጌል ተወልደን በወንጌል አደገ ለወንጌል ቢሆን ጥሩ ነበር ግን ብዙዎቻችሁ አሁን ዙሪያ ሁሉ ተከባሃል ያባተ ጉዳይ የናተ ጉዳይ የጎንደሞች ጉዳይ አሁን እዚህ አሁን ሲንጥሪያ በጣም ብዙዎች አላችሁ ጥሪ ያለባችሁ ወጭ አላችሁ የፈለገ ትምብታውን ጌታ ብናገር መውጣት እስከሚያቅታችሁ ድረስ ዙሪያ ላይ ያለው ጉዳይ አንዳንዱ ሐላፍነት አለ አንዳንዱ የሆነ ጉዳይ አለ የሆነ ጉዳይ አለ ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ዛሬ ማታ የምስራች አሜን ሁለት እጅ ከፈርግልኝ በዛሬ ቀን ወርዝ ጉባኤ ሲመጣ እዚህ ቦታ ያቆመ ጌታ ነው ማለትቹ ይሰማው አንድ ነገር አለ ቀስተኞች ተቃወሙት ነደፉት አስቸገሩት አስቸገሩት ግን ቀስቱ እንደፀና ቀረች ግን ቀስቱ እንደፀና ቀረ ቀስቱ እንደፀና ቀረ ፍጻሜ ያማረ ይሆናል ይሆናል ፍጻሜ ያማረ ይሆናል ይሆናል ህይወት ያማረ ይሆናል ይሆናል መንገድ ያማረ ይሆናል ይሆናል ጌታ ይባርካችሁ አሜን እንደፀና ቀረ አሜን ኢየሱስ ጉባኤ ሁሉ ጥያቄ አንድ አይደለም ግማሹ ሱካር አለበት ግማሹ ግፊት አለበት ግማሹ እግሪ ያማል ግማሹ እጅ ያማል ግማሹ ምሳ ያጣና ቁርስ ያጣና ራት ያጣና ቤት ግማሹ ይሄ ነው ጥያቄ ይሄ ነው ወደነተ በሰፊ መልሳለን እዴክ ዛሬ ሞሮ አንድ ነገር አለ አሜን አንተ የእግዚአብሔር ሰው አሜን አንተ የእግዚአብሔር ሰው ኢየስ የሰማው ራእይ ነው የሚያንከራትት ኢየስ ያየው ራእይ ነው የሚያንከራትት ኢየስ እድሜ ልጅ ብትሆንም ገና ለጋ ብትሆንም ያየው ነገር አለ የምሰማ ነገር አለ መቶ አልቻላችሁም ከዚህ በላይ እንዲህ ይሆናል አሜን የሳኦል ቤት እየደከመ ይመጣል እየደከመ ይመጣል የሳኦል ቤት እየደከመ እየደከመ ይመጣል የዳዊት ቤት እየበረታ እየበረታ ይመጣል እየበረታ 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 ኢየሱስ ኢየሱስ አሜን አሜን አትሉማ አሜን አሜን አትሉማ አሜን ለቃሉ ታች የታች ጎን ሶስት ጉዳይ ብሏል በሰማይ በረከት yes ከላይ በሚገኝ በሚገኝ ይሄ ማለት ሰርተ ማታገኘው ቆሮጠ ማታገኘው ከእናት ከአባት ማትወርሰው በራሲ ማታመጣው yes ከእግዚአብሔር ዘንድ ይሆነ ብቻ ይሆነ ልዩ ማስተዋል አሜን ልዩ ዕውቀት አሜን ልዩ ጥበብ አሜን የምክር ጸጋ አሜን እግዚአብሔር መፍራት አሜን ልዩ ጸጋ ይሰጣችኋል ይሰጠኛል ኢየሱስ አሜን አሜን ከእግዚአብሔር ዘንድ ይሆነ አሜን አንዴ ቁጭ ብሉልኝ
ከሆነ ከሆነ ዩኒቨርሲቲ አይደለም ከሆነ ከሆነ አካዳሚ አይደለም ከሆነ ከሆነ እንትን አይደለም በእንትን አይደለም አሁን ታያላችሁ ከዛሬ ማታ ጀምሮ እንዲህ ይሆናል አሜን ሶስት ስልክ ቻርጅ እንደሚያደርግ ኢየሱስ ለዚህ ሰው ኳላ በኩል ማን አለ እስከምትባሉ ድረስ ንግግሪ የከበደ ይሆናል እይታ የከበደ ይሆናል አቋም የከበደ ይሆናል በኃይል ትሰብካለህ በኃይል ትነሳለህ ማንም አይዘም ረጅም ትሄዳለህ አትገደብም እንትና የበላ አንተን አይበላህም እንትና ያደከመ አንተን አያደክም ቁጭ በሉልኝ ኢየሱስ ጌታ ነው እንዲህ ይሆናል ብዙዎች ወጡ አቆሙ ወጡ አቆሙ ሞከሩ አቆሙ አንተ ለሙከራ ሳይሆን ለመፈጸም ትነሳለህ ጂሰስ ትወጣለህ ትፈጽማለህ አሜን እሺ እኔ በሲ እኔ ለሙከራ ሳይሆን ለመፈጸም ለመጨረስ እነሳለሁ ቁጭ በሉልኝ እኔ ወንጌል ብዙዎች ሞከሩ ለአንድ አመት ለሁለት ወር ለሶስት ወር ለሁለት አመት ለሶስት አመት ማገልገል አሰቡ ሞከሩ እንጂ አልጨረሱ ጥሎ ሄዱዋል አንተ ለሙከራ ሳይሆን ለማድረግ እስከ ፍጻሜ ልታገለግል ትነሳለህ አሜን እስቲ እኔ በዚ ለሙከራ ሳይሆን ለአንድ አመት ሳይሆን ለሁለት አመት ሳይሆን ለሶስት አመት ሳይሆን ለሰባት አመት ሳይሆን በህይወት እስካለው ድረስ አገለግላለሁ አሜን ኡታነ አባት እናት ለምትወደው ልጅ የሆነ ትምህርት ቤት የሆነ ሀገር የሆነ ከተማ ለሆነ ጉዳይ ሲሄድ ዝም አትልም ልጄ በቃ እንካ ያለችን ልጅ ብላ ብትጽፋለች እናንተ እግዚአብሔር ሰዎች ዛሬ ማታ እንዲህ ይሆናል አሜን የመጀመሪያ የወንጌል አደራ ይሰጣችኋል ኢየሱስ ቀጥሎ ግን እንዲህ ይሆናል አሜን ያመኑትን እነዚህ ምልክቶች ይከተላችኋል በስሜ አጋንንትን ያወጣል እየሰማችሁ ነው አዎ አሉን ባዶ ነው ብዬ ባዶ ለማለት አይመችም ቃል ባዶ አይደለም ግን ዛሬ ምንድን ነው ባይብል ብቻ ይዘህ አትወጣም በምትሄድ በሁሉም ቦታ ላይ አሜን ያመኑትን እነዚህ ምልክቶች ይከተላቸዋል በስሜ አጋንንትን ያወጣሉ በአዲስ ቋንቋ ይናገራሉ በአዲስ ቋንቋ ይናገራሉ በየትኛውም በሽተኛ ሰው እጅ ብቻ ሰው ያሁን ሲፈወሳሉ የሚገል መርዝ ብትጠጣ እንኳን አይጎዳቸው የሚገል መርዝ እንኳን አይጎዳቸው ላንተ ጁስ ይሆንልሃል ይሆናል ላንተ ጁስ ይሆንልሃል ኢየሱስ ጌታ ነው አሜን ቁጭ በሉልኝ አሜን አቱሉማ አሜን አሁን ታያላችሁ አሜን አሁን መጸልያው አሜን ዛሬ ብዙዎቻችሁ ሊሳን ትናገራላችሁ አሜን አቀማችሁ ይመለሳል ይመለሳል ጉልበቲ ይመለሳል ይመለሳል ቆንጫ ይመለሳል ይመለሳል አይኒ ይሰራል ይሰራል ግንባሪ ይሰራል ይሰራል ምላሴ ይሰራል ኢየሱስ እጅ ይሰራል ኢየሱስ እግር ይሰራል ኢየሱስ አርቂ ይሰራል ኢየሱስ ኢላህ ይፈውሳል ኢየሱስ ይፈውሳል ኢላህ ይፈውሳል ይፈውሳል አርቂ ይፈውሳል ይፈውሳል በድንቅና በታምራት አሜን በድንቅና በታምራት አሜን በድንቅና በታምራት አሜን ገና በአንድ ቀን ሲብከ 3000 ሰው ይችናል 3000 ይችናል 5000 7000 ይችናል ጌታን ይቀበላል አሜን ወንጌል ባንተ ይሮጣል ይሮጣል ዘላሃዲያስ ታካዲያና ማንታካያ ኢየሱስ ጌታ ነው አሜን በሰማይ በረከት አሜን በምድር በሚሰራጭ በረከት ይሄ ማለት በምድራዊ በረከት እስከ ጥግ ድረስ አሜን ድሃ ብቻ አድርጎ በደህነት የሚያሳድግ አምላክ የለም እኔ ዛሬ መጸለይ ፈልጋለሁ አምላካችን ባለጸጋ ነው አባታችን ባለጸጋ ነው እኔ ዛሬ ጸልይልሃለሁ እስከ ዛሬ መጣችሁ አይደለም እነሆ በውሃ ውስጥ ባለፍክ ጊዜ አያሰጥምህም በእሳት ውስጥ ባለፍክ ጊዜ አያቃጥልህም ነበልባሎች ሁሉ ኢየሱስ ጌታ ነው አሜን ጌታ አንዳንዱ በውሃ አሻግሯል አንዳንዱ በእሳት አሻግሯል አንዳንዱ በእሳት አሻግሯል አሁን ደግሞ እንዲህ ያደርጋል በበረከት አሳልፋለሁ አሜን የካሳ ጊዜ ያደርጋለሁ የካሳ ያደርጋለሁ ለፕሮቶስታሊ ፍራታ ካታያ ቁጭ በሉልኝ ኢየሱስ አሜን እየሰማችሁ ነው? አዎ አዎ በሉኛ አዎ አነኩሽያ እጅን ያርግ በጌታ አርግስቲ ልብንም እንዲያርግልኝ በጌታ እጅን ልብን እንዲያርግልኝ
የሰማችሁ ነው? አዎ። የኛ አምላክ በውሃ ውስጥ ብቻ አይደለም። Yes. በእሳት ውስጥ ብቻም አይደለም። አይቻለም። በነበልባል ብቻ አይደለም። አይቻለም። አሁን ደግሞ እንዲህ ያደርጋል። አሜን። በብዙ በረከት ውስጥ አሳልፋለሁ። አሜን። አሁንም የካሳ ጊዜ ያደርጋለሁ። እዛም አሳልፋለሁ። ያንም አሳልፋለሁ። ሄድ አሳልፋለሁ። አሁን ደግሞ ይባርካለሁ። አሜን። አሁን ሰው አደርጋለሁ። አደርጋለሁ። ማቲ ከፋታካያ ይችላል። ሃሌሉያ። አሜን። በሰማይ በረከት። አሜን። በሰማይ በረከት በሰማይ በረከት በምድራዊ በረከት በሚሰራጭ በጥውትና በማጸን ፍሬ አሜን። ድሩዬ ካንተ አይወለደ አይወለደ ሚሞት አይወለደ አይወለደ ምጠፋ አይወለደ ሳሙኤል ይወለዳል ዲቦራ ትወለዳለች ኤልሳዕ ይወለዳል እዩ ይወለዳል አራ ይወለዳል አሜን። አረ ካንቺ ይወለዳል አሜን። እስቀኝ ከፋ ጋር ተራሶ ከኔ አይወለደ ተራሶ ከኔ አይወለደ ድገም ተራሶ ከኔ አይወለደ ተራሶ ከኔ አይወለደ ኢየሱስ ጌታ ነው አሜን። ቁጭ በሉ። አሜን። ይችላል። ታርቅ የልብስ ፋብሪካ የኔ ሌላ ፋብሪካ የወንድሜ ግሩም ሌላ ፋብሪካ የእንትና ሌላ የእንትና ሌላ ያንተም ሌላ ያንቺም ሌላ ልብስ አንዳንድ በቲቪ አይታችሁ ግን ያስተዋውቃሉ። ሳሙናው እንኳን ቢ 29 ይላል 555 ይላል ያሁኑ አላቀም። ሳሙናው እንኳን የራሱ ጉዳይ ያስተዋውቃል። አራፋ ያደረገ ወዲ ያደረገ የሆነ ጉዳይ የተኛው ሳሙና ልጥሩ እንደሆነ በደም ያጸደው ግራ ገብቶናል። በደም የሚያጸደው የተኛው እንደሆነ ሁሉ ግን ራሱ ያስተውቃል። አሁን ታቃላችሁ ልክ እንደዚሁ አንዱ የኔ ጌታ ይላል አንዱ የኔ አምላክ ይላል ጠንቋይ እንኳን ጌታ ብሎ ያስፈራራል። በማይታይ ጽሑፍ ጽፎ ይልክልሃል ከዛ ልብ ይጠፋል። ለቀወሪቺ አላግሽ እቺ ቀር ያዘልኝ በአንድ ወር ውስጥ እንዲህ ይሆናል። አሜን። የኔ ጌታ እንዲህ ሆነ የሚያስብል ነገር yes amen እግዚአብሔር ያደርጋል። አሜን። ቀኝ ከፈርግና የኔ ጌታ እንዲህ ነው በሲ የኔ ጌታ እንደዚህ ነው የኔ አምላክ እንዲህ ነው በሳንደ የኔ አምላክ እንዲህ ነው። እየሰማችሁ ነው? አዎ። አሁን ከብዙ ጌታዎች መካከል ያንተ ጌታ ይለያል። አሜን። ያንቺ ጌታ ይለያል። ያንተ ጌታ ይለያል። እሺ በዚህ አመት በዚህ አመት በዚህ አመት በዚህ አመት የማ ጌታ ጌታ እንደሆነ የማ ጌታ ጌታ እንደሆነ የማ ጌታ ጌታ እንደሆነ የማ ጌታ ጌታ እንደሆነ አሜን ይለያል። እሺ የማ ጌታ ጌታ እንደሆነ በዚህ የማ ጌታ ጌታ እንደሆነ ልዩነት አሜን አሜን አሜን። ሁለት እጅ ከፍ አድርግልኝ። አሁን በደም ስሙ አምላክ እግዚአብሔር እዚህ ቤት የሚሰራ አምላክ እግዚአብሔር እውነተኛ አምላክ እንደሆነ አሜን ታውቁ ዘንድ አሜን። ከዚህ ግብ ከወጣችሁ ሳትጀምሩ አሜን ይሄንን ቃል ከጀመራችሁ ሳትጀምሩ አሜን በየቦታ ደርቆ ያለው ተስፋችሁ ይለመልማል። yes amen ተስፋችሁ ይለመልማል ይለመልማል ትምባት ትምታችሁ ይለመልማል ይለመልማል እዛም እዛን ቆሞ ያለው ጉዳይ ሁሉ እንደ ድንገት ይገጣጠማል ይገጣጠማል ይገጣጠማሉ አሜን ይገናኛሉ አሜን ቃሉ ይፈጸማል ይፈጸማል። በዚህ አመት የአሮን ብትርና yes የሙሴ ብትር የጠላት ብትርና የሙሴ ብትር ሸጠንቋዮቹና የሙሴ ብትር በዚህ አመት ይለያታል። በዚህ አመት ይለያታል። ድገምልስ ያሮን ያሮን ብትር የሙሴ ብትር አንቋዮችም የራሳቸው ብትርን ባ ማድረግ ይችላሉ። ሙሴም የራሱን ብትር ባ ማድረግ ይችላል። ልዩነቱ ግን የብትሩ ሳይሆን የሚውጣው የሙሴ ብትር ነው። አሜን። ምን የሚሆነው የሚውጣው እስቲ አሜን አሜን። ዘንድሮ ማን እንደሚውጥ የማን እንደሚዋጥ ይለያታል። እጅ ከፈርግልኝ አሜን። መጸለይ ፈልጋለሁ እንዲህ ይሆናል። አሜን። የቀኙም የግራውም የጎረቤት የአባቲ የእናቲ ጦስ የወንድሞች የቆየ ያደረ የዞረ ያ የሚቀለም መንፈስና አንተ የምታመልከው አምላክ እግዚአብሔር አሜን። በዚህ አመት ማትወርሳለኝ አትወረስም። አሜን። እዚህ በዚህ አመት በዚህ አመት በኢየሱስ ስም በኢየሱስ ስም ይበዘብዛለሁ እንጂ በሰብሳለሁ አልበዘበዝም። ቤተሰቦችን ከጨለማ ምርኮዬን ከጨለማ በኢየሱስም ይበዘብዛለሁ ቁጭ ብሉልኝ። አሜን።
ስንት ነው? 3 እስቲ አሜን አሜን እስቲ አሜን አሜን አንድ በጸጋ በጸጋ በፋይናንስ በፋይናንስ በትዳር በትዳር በልጆች በልጆች ባርካለሁ አሜን የመጨረሻ የሰራዊት ጌታ እግዚአብሔር እንዲያደርጋል አሜን ጌታ ምን ያደርጋል ያሳርፋል ጌታ ምን ያደርጋል ያሳርፋል ስለዚህ እንዲህ ይሆናል አሜን አንተ የእግዚአብሔር ሰው ዮሴፍ አቤት ዮሴፍ አቤት በወንድሞቼ ተጣልተ ያለው ዮሴፍ አቤት እንዲህ ይሆናል አሜን በቅርብ ቀን የነሱን በር ሁሉ ይዘጋለሁ ኢየሱስ ዋና ቁልፍ ወደ እጄ አስገባለሁ ሲንደፍላጋ ይመጣሉ አሜን ሲንደፍላጋ ይመጣሉ ይመጣሉ በራቸው ይዘጋሉ አሜን ያንንም ይዘጋሉ ዋና ቁልፍ ወደ እጄ ይገባል አሜን መፍታ ፍላጋ ይመጣሉ አሜን ኢየሱስ አሜን አትሉማ አሜን ይያው ጌታ ነው ማለት ስሙኝ ጠላቶች ገና በአካል ይመጣሉ አሜን ሽማግሌ ይልካሉ ይልካሉ እሺ ሶሪ ይላሉ ይላሉ እሺ ንስማማ ይላሉ ይላሉ ኢየሱስ ጌታ ነው አሜን እሺ ዛሬ ማታ ዛሬ ማታ ማስተር ኪ ማስተር ኪ ዋናው ቁልፍ ዋናው ቁልፍ በኢየሱስ ስም በኢየሱስ ወደ እጄ ይገባል ወደ እጄ ይገባል ቁጭ በሉልኝ አሜን አሜን ቢያሾፉ yes አፍ ቢከፍቱም ቢከፍቱ ህልመኛው መጣብል ቢሎ ባለራእይ መጣብል ቢቀልዱ ነቢ መጣብል ቢሎ ዛሬ ምንም ቢያሾፉም በቅርብ ቀን እንዲህ ይሆናል በቅርብ ቀን እንዲህ ይሆናል የሰራዊት ጌታ እግዚአብሔር መንገዳቸው ይዘጋል ይዘጋል ዋና ቁልፍ ወደ እጅ ይገባል ኢየሱስ ዋና ቁልፍ ወደ እጅ ይገባል ይገባል ዋና ቁልፍ ወደ እጅ ይገባል ይገባል እሰንደ ዋና ቁልፍ ዋና ቁልፍ በኢየሱስ ስም በኢየሱስ ወደ እጅ ይገባል ይገባል አሜን አትሉማ ማስተር ኪ አሜን ቀድም ዚያ ቀድም ወንድማች ምን አለ ታስሮ ነበርና እንኳን ታሰርኩ አለ አዎ ባለ ታሰር ኖሮ አለ ጌታን አልቀበልም ነበር ባለ ታሰር ኖሮ አለ yes ያስጨንቀኝ ሁሉ ለመልካም ሆነልኝ ያስጨንቀኝ ሁሉ ለመልካም ሆነልኝ እ ያስጨነከኝ ሁሉ ለመልካም ሆነልኝ አሜን አሜን ስድቡ ለመልካም ስድቡ ለመልካም ተሰድቧላ ተገፍቷላ እሱ እግዚአብሔርን የሚጠብቅ ሰው ነው ቁመት ያላቸው እነ ኤልያብ እነ ሳማ ቀድመውት ሄደዋላ ባባቱ ተረስቷል በቤተሰቡ ተረስቷል ግን ቃል ያለው ሰው ነው የሆነ ምራፍ ላይ እግዚአብሔር ዘመን ሲያመጣለት ዞር ብሎ መከራውን ሲያይ ለክብር ተቀይሯል ለካ መከራ ለክብር ነው አለ ያስጨነከኝ ሁሉ ለመልካም ሆነልኛል አሜን አሁን ባልራይ ስሙልኝ በጌታ አሳብ ጨርሻለሁ ነካር ግን አበቆ ነርሶ ነቃበል በለበስ ነቃበል ድገምስቲ ነቃበል አንም ግልም ከራቹ አው በሉኛ እቺን ብቻ ነው ማውራ አንም ግልም ከራቹ አው በአንዳንድ ችግርና መከራ ውስጥ ያላችሁ ቅዱሳኖች አሁን ማረግ ያለባችሁ ጉዳይ አንድ ጉዳይ አለ ወዲያ ቸርች ሂዱ አሜን ወዲያ ወደ ትምብት ባንተ ላይ ይምጣ አሜን አሁን እየሰማችሁ ነው አሜን አጣብ አታረግ ዝም ብለህ yes አሁን መከራ በስተዋላ yes አሁን ወዲያ ትምብት ሰሞኑን እንዳያመልጥ የትምብት መጥፎ የለም መርምሩ ግን ትምብት መጥፎ አይደለም የለም ብቻ ባንተ ላይ ሟርት ቃል አይ መልካም ጉዳይ ዝም ብሎ ይናገር ትሞታ ላይ አይበል ዝም ብሎ ማንም መጥቶ ይሳካል ይበል ዝም ብሎ በቃ አዩ አይ ይሳካል ኢየሱስ ባዲያ ባሳካ አሜን ወጪ ከለለ ዝም ብሎ ወሰድ በጌታ አሜን ወሰድ ሞትና ህይወት ያለ በመላስ ነው በመላስ ነው አንተ እግዚአብሔር ሰው ጀግና ቀኝ ከፈርግና ለማንም ሰዓት ራስህ ብቻ እንዲበል ይሳካልኛል ይሳካልኛል በጌታ ይሳካልኛል ይሳካልኛል አሁን በጎን ያለው ብታወራ አንተ ደሞ የመቸው ነቢ ነህ ይላል ከየት መጣ ይላል ትንብቱ ልክ አይደለም ይላል አንተ በራስህ ማን ከለክላል ይሳካልኛል በል እጅ ወደ ራስህ አዝሩ አሁን አሜን አሜን ይሳካልኛል ይሳካልኛል ይሆንልኛል ይፈወሳለሁ ይሰፋለሁ እየበዛ ይበዛለሁ ይሄ ቃል ይሆናል አሜን ይሄ ቃል ይሆናል ይሆናል